የሪፎርም ተግባራትን በማጠናከር የህብረተሰቡን አገልግሎት ተጠቃሚነት ለማረጋገጥ እንደሚሰራ የደብረ ማርቆስ ከተማ አስተዳደር አስታወቀ። ሪፎርም ለላቀ አገልግሎት በሚል መሪ ሐሳብ የከተማ አስተዳደር ተቋማት የውይይት መድረክ አካሂደዋል። ተጨማሪ አለ። ለዜጎች የተሟላ አገልግሎት ለመስጠት የመንግስት ሰራተኛውና አስፈጻሚው አካል ኃላፊነት ተሰጥቶታል። ይሁን እንጂ ዜጎች በአገልግሎት አሰጣጥ ላይ ተደጋጋሚ ቅሬታዎችን ሲያነሱ ይስተዋላል። የደብረ ማርቆስ ከተማ አስተዳደር ጳጉሜ 2 ታስቦ የዋለው የሪፎርም ቀን ምክንያት በማድረግ ከፈጻሚና አስፈጻሚዎች ጋር ባካሄደው የውይይት መድረክ በ2017 ዓ.ም የሪፎርም ስራዎችን በማጠናከር ህብረተሰቡ ፍትሃዊና ነጻ አገልግሎት ማግኘት እንዲችል እየተሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ሲቪል ሰርቪስ መምሪያ ኃላፊ ወይዘሮ አየሁ አደም ያሳብ ገልጸዋል። ውይይቱ የአገልግሎት ስሜትን ከፍ ለማድረግ ታሳቢ ያደረገ ስለመሆኑም ተናግረዋል። በክልላችን ብሎም በከተማችን ያለው ችግር መነሻው ዋና የአገልግሎት አሰጣጥ ችግር ስለሆነ እሱን ማሻሻል ነው ዋናው ዓላማው። የተሻለ አፈጻጸም ያላቸው የበለጠ እንዲያሳድጉና መካከለኛና ዝቅተኛ አፈጻጸም ያላቸው ተቋማት ደግሞ ወደ ተሻለ አፈጻጸም እንዲመጡ የድጋፍና ክትትል ስርዓት አግባቡን ጭምር በመፍጠር እሱን ለማሻሻል እንዴት ነው የምናሻሽለው? ቅን አገልጋይ በመሆን ነው። የውይይቱ ተሳታፊ የመንግስት ሰራተኞች በበኩላቸው በ2017 ዓ.ም ህብረተሰቡን በቅንነትና በታማኝነት ለማገልገል እንደሚሰሩም ተናግረዋል። ህብረተሰባችንን በያለንበት በተሰጠን ኃላፊነት በአግባቡ ሙሉ በሙሉ እንኳ መመለስ ባንችል በጥሩ አቀባበል በፍትሃዊነት ማገልገል ይጠበቃል። በ2017 በ2016 ያየናቸውን በጥንካሬ ያከናወናቸውን አጠንክረን በድክመቶቻችን ላይ ደግሞ የቅድ አካል አድርገን ከነዛ ችግሮቻችን ለመውጣት አቅደን መነሳት አለብን ብዬ አስባለሁ። በተሻለ ተገልጋዩ ረክቶ የሚሄድበትን ሁኔታ እያመቻቸን መስራት መቻል አለብን። አንዳንድ አገልግሎት ተቀባይ ደግሞ ዝም ብሎ ምኑንም እንትን ሳይሉ የሚመጡበት ሁኔታ ስላለ እያሳየን ይሄ መሟላት አለበት፣ ይሄን አስተካክላችሁኑ እያል ቆም ብለን ተቀብለን ሰዎቹ ሄደው ያንን ይዘው መጥተው የምናስተናግድበት ሁኔታ ነው ያለ። የደብረ ማርቆስ ከተማ አስተዳደር ስራና ስልጠና መምሪያ እንዲሁም ተወካይ ከንቲባ መኮንን ሙሉ አዳም ፈጻሚና አስፈጻሚ አካላት የህብረተሰቡን የተገልጋይነት ፍላጎት ለማርካት ቴክኖሎጂን በመጠቀም በፍትሃዊነትና ቅንነት በተሞላበት መንገድ ተገልጋዮችን ማስተናገድ ይኖርብናልም ብለዋል። አገልግሎቱን እንዲያሻሽል በየተቋሙ ዘመናዊ እንዲያደርግ ወደ ዲጂታላይዝ ሲስተም እንዲገባ ለማድረግና ሁሉም ዜጋ ወደ ተቋሙ በሚሄድበት ጊዜ ነጻ ሆኖ ፈጣን በሆነ በስታንዳርዱ መሰረት አገልግሎት እንዲሰጥ ታሳቢ ይደረጋል ማለት ነው። በቀጣይ እየተጠናከሩ የሚቀጥሉበት ሁኔታ ነው ያለው። ታስቦ በኋላው የሪፎርም ቀን በ2016 በጀት ዓመት ዜጎችን በታማኝነትና በቅንነት ያገለግሉ ሙያተኞችና ተቋማትም እውቅና ተሰጥቷል።